ለአንድ አፍቃሪ ነው አሁን እንግዲህ ምነግረው ነገር ለወንዶችም ለሴቶችም በፍቅር ከተከዳሽ የከዳሽን ሰው ምትበቀዩ ተሽለሽ በመገኘት ብቻና ብቻ አምሮብሽ በመገኘት ብቻና ብቻ ነው። በርዘግተሽ በማልቀስ አይደለም። በርዘግተሽ በማልቀስ አሸናፊ ያርክሽ ነው። ምንም ጥያቄ የለው። በመብት ውስጥ ነው ፍቅር ያለው። ፍቅር ግዴታ ውስጥ የለም። እኔ በግዴታ ከሆነ ወደ ፍቅር ነው እንዴ? ስለምታስፈራሪኝ አብረሽ ቦን ፍቅር ነው? ብር ስላለሽ አብረሽ ቦን ፍቅር ነው? አይደለም። ሰው በመብቱ መብት ሰተሹ ካልደወለ አንቺ ምንም ሳትዩ ፈልጎ መጥቶ አጠገብሽ ሆኖ ካላዋራሽ ደባል ነው ፍቅረኛ አይደለም። ስለዚህ ከነ መብቱ ተታዩና አንቺ ህልምሽን ትከታያለሽ ማለት ነው። ፎሎ ዩር ድሪም በርበሬ መሸጥ ይሁን ቆሎ መቁላት ይሁን ውሃ መቅዳት ይሁን ጭቃ መለጠፍ ይሁን just follow your dream ስላለቀሽ ስላዘንሽ ስላጎነበሽ ስለወደቅሽ ተጨማሪ ሀዘን ትኩረት ያረግንበት ነገር ያድጋል በህይወት ተኩላና በግ ቢኖርሽ ለተኩላው ስጋ ለበጉ ሳር ስትመግቢው ስለበላ ያድጋል ለተኩላው ስጋ መስጠቱን ትተሽ ሁለት ቡችላ አንድ ቡችላ ተኩላና አንድ ግልገል በግ ቢኖር ለተኩላው ስጋ መስጠቱን ትተሽ ለበጉ ሳር ሁሉ ጊዜ ብትሰጪው የቱ ነው በደም ፋፍቶ የሚያድገው በጉ ነው አይደል ለምን ያበላሽው ነው የሚያድገው ለበጉ ሳር መስጠት ትተሽ ለተኩላው ሁሉ ጊዜ ስጋ ብትሰጪው የቱ ነው የሚያድገው ተኩላው ነው የሚያድገው ስለዚህ ተኩላውን ከሆነ ያሳደግሽው ሲያድግ ይበላሻል በጉን ከሆነ ያሳደግሽው ሲያድግ ትበያለሽ ያሳደግሽውን ነው የምትበይው እናትዬ ፎከስ አርገሽ ትኩረት ሰጥተሽ የምታሳድጊው ምንን ነው ጥላቻን ከሆነ የምታሳድጊው ጥላቻው ሲያድግ ይበላሻል ቂምን ካሳደግሽ ቂሙ ሲያድግ ይበላሻል ክፋት ከሆነ ያሳደግሽው ክፋት ይበላሻል ህልምሽን ከሆነ ያሳደግሽው ህልምሽ ይበላሻል